አትጅብኝ አንቺን ሳገኝ ከሰማዩ ጥጋት ይመስለኛል ለቆምኩ ከሁሉ በልጬ ዓለምን እየጨበጥኩ እኔ ፀሐይ ሆኜ አንቺ ውብ ጨረቃ ሌት ከቀን ስንቦርቅ ህይወታችን ደምቃ ከዛም ይስማኛል በልቤ ደስታ በሐሴት መሞላት የፍቅር እርካታ አንቺን ሳጣ ከባህር ጠለር ስር ልክ እንደ ተጣልኩኝ መኖር ያቀተኛል ሁሉም ጨላልሞብኝ እንባዬ ገንፍሎ በስቶብኝ ትካዜ እሸበራለሁኝ በናፍቁት አባዜ ወዘናዬ ጠፍቶ ውበቴ ተገፎ ባጥንቴ ቀራለው ስጋዬ ተራክፎ አንቺ ስትናፍቂኝ መውደድና ፍቅርሽ ደርሶ ትዝ ሲለኝ ካለሁበት ሆኜ አንቺ ስትናፍቂኝ ከቱም አይጋርደኝ ጋራ ሸንተረሩ ችሎም አያደክመኝ በረሃ ሐሩሩ አባጣ ጎርባጣው የመንገዱ እንቅፋት ላፍታም ትዝ አይለኝ ትንሽ እንኳ ቅንጣት የጽልመት መደቅደቅ የአውሬው ሁካታ ፍጹም አያስፈራኝ የናፍክሽኝ ለታ ቀንም ይሁን ለሊት ክረምት ወይም በጋ ጊዜም ቦታም አልመርጥ ለምንም አልሰጋ ብርዱና ወጨፉም ካፊያውና ዶፉ መቼስ ያስቆሙኛል ፊቴ ቢሰለፉ መውደድና ፍቅርሽ ደርሶ ትዝ ሲለኝ ካለሁበት ሁኜ አንቺ ስትናፍቂኝ ስከንፍ መጣለው ሳለግርሽ በርሬ ትዝታ እየጋለብኩ ያሳብ ጓዝ ቋጥሬ ወዲያው እደርሳለው ካለሽበት ግድም ከዛ ፊትሽ ቆሜ ሳልተነፈስ ቃልም እንዲሁ በስስት እያዩሽ አይኖቼ እንባ ይረጥባሉ እነዛ ጉንጮቼ ደግሞ ቆየት ብዬ ላውራሽ ያምረኛል የሚሰሚኝ ያህል ያስለፈልፈኛል በቃ ስትናፍቂኝ ላንቺ ባይታይም ፊትሽ ተገትሬ ጆሮሽ ባይሰማውም የውስጦቼን ወሬ ገላሽ ባይነካኝም ከጎንሽ አድሬ መውደድና ፍቅርሽ ደርሶ ትዝ ሲለኝ ካለሁበት ሁኜ አንቺ ስትናፍቂኝ ዘበት ስኒም አላቅ ሳልመጣ ቀርቼ በትዝታ ግልቢያ ባሳፈረስ ቼቼ ከወደዳችሁት ላይክ እና ሼር ያድርጉ ለቻናላችን አዲስ ከሆኑ ሰብስክራይብ በማድረግ ቤተሰብ ይሁኑ እናመሰግናለን